ኢትዮጵያ አየር መንገድ ወደ አሜሪካ አትላንታ አዲስ በረራ ዛሬ ጀምራል። የበረራው ማስጀመሪያ መርሃ ግብር በስካይላይት ሆቴል እየተካሄደ ይገኛል። በመርሃ ግብሩ ላይ ከንቲባ አዳነች አቤቤ፣ በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አን ጃኮብሰን፣ የአትላንታ ከንቲባ አንድሪው ዲክንስ፣ የኢትዮጵያ አየር መንገድ የቦርድ ሊቀመንበር አቶ ግርማ ዋቄ፣ የአየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ በርዳሳም እና ሌሎች እንግዶችም ተገኝተዋል። የኢትዮጵያ አየር መንገድ ወደ አትላንታ ዛሬ የሚጀምረው በረራ በአሜሪካ ያሉትን መዳረሻዎች ቁጥር ወደ 6 ያሳድገዋል ተብሏል። በቀጥታ መስመራችን ላይ ይሄንን ሁነት እየተከታተለ ያለው ሰለሞን አለሙ ይገኛል። ወደ እሱ እናልፋለን። አመሰግናለሁ ተስፋይና ጸገነት፣ እንደምን አመሻችኋል ተመልካቾች፣ እንደምን አመሻችሁ። እንግዲህ ቀደም ሲል እንዳንተ እንዳነሳችሁት የኢትዮጵያ አየር መንገድ ወደ አትላንታ አሜሪካ ዛሬ አዲስ በረራ ይጀምራል። አየር መንገዱ እንደሚታወቀው የበረራ መዳረሻዎቹን እያሰፋ ነው የሚገኘው። ባለፈው ሳምንት ወደ ፓኪስታን ካራቺ 132ኛ ዓለም አቀፍ መዳረሻውን በፓኪስታን ካራቺ በማድረግ አዲስ በረራ መጀመሩ ይታወቃል። በዛሬው ዕለት ደግሞ ወደ አትላንታ ጆርጂያ አዲስ በረራ ይጀምራል ማለት ነው። የኢትዮጵያ አየር መንገድ የበረራ መዳረሻዎቹን በሚያሰፋበት ወቅት በርካታ ኢትዮጵያውያን ያሉባቸው አካባቢዎች ታሳቢ ይደረጋሉ። እንዲሁም ደግሞ ዓለም አቀፍ ገበያው ታሳቢ ይደረጋል። አየር መንገዱ የአዲስ አበባ የአፍሪካ መዲና የኢትዮጵያ ብቻ ሳይሆን የአፍሪካ መዲና እንደመሆኗም አፍሪካን እርስ በርስ የሚያስተሳሰር የበረራ መስመሮችን እየከፈተ እንደሆነ ነው በተለያየ አጋጣሚ ሲነገር የነበረው። በዛሬው ዕለትም የሚጀምረው የአትላንታ በረራ የዚሁ አንድ ተጨማሪ ማሳያ ተደርጎ የሚወሰድ ነው። በበረራ ማስጀመሪያ መርሃ ግብሩ ላይ እንግዲህ ቀደም ሲል እናንተ ስትጠቅሱ እንደነበረው በአዲስ አበባ በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን ተገኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም እንደዚሁ በመርሃ ግብሩ ላይ ተገኝተው መልእክት አስተላልፈዋል። ከሰሞኑ የአትላንታ ከተማ ከንቲባ አንድሪው ዲክንስ በአዲስ አበባ ልዑካን ቡድናቸውን ይዘው ጉብኝት ሲያደርጉ እንደነበር እናስታውሳለን። በዛሬው የአትላንታ ጉዞ ላይም ተሳታፊ ይሆናሉ ማለት ነው። በዚህ መርሃ ግብር ላይም ተገኝተው መልእክታቸውን እንዲሁ አስተላልፈዋል። የሁሉም መልእክት ጠቅለል ተደርጎ ሲወሰድ አየር መንገዱ የአትላንታ በረራ መጀመሩ የአሜሪካና ኢትዮጵያን ግንኙነት በከፍተኛ ደረጃ እንደሚያሳድገው እንደሚያጠናክረው የሚያመላክት ነው። የህዝብ ለህዝብ ግንኙነቱን፣ የቢዝነስ የኢንቨስትመንት ግንኙነት እንዲጠናከር ከፍተኛ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው። በመርሃ ግብሩ ላይ እንግዲህ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የመክፈቻ ንግግር አድርገው ነበር። በመክፈቻ ንግግራቸውም ላይ አጽንኦት ሰጥተው የጠቀሱት ይህንኑ ነው። አየር መንገዱ የአፍሪካን እርስ በርስ እያስተሳሰረ ይገኛል፣ አፍሪካን ከተቀረው ዓለም ጋር እያስተሳሰረ ይገኛል የሚል ሀሳብ ነው ያነሱት። ከአቶ መስፍን ጣሰው ጋር አጠር ያለ ቆይታ እናደርጋለን፣ የአየር መንገዱን የአትላንታ በረራ መጀመር ምክንያት በማድረግ ማለት ነው። አቶ መስፍን እንኳን ደስ ያሉት። አመሰግናለሁ። ወደ አትላንታ አዲስ በረራ ለመጀመር የኢትዮጵያ አየር መንገድ ያደረገው ዝግጅት ምን ይመስላል? እንግዲህ የኢትዮጵያ አየር መንገድ የበረራ አድማሱን እያሰፋ ነው የሚገኘው። ሁልጊዜም ቢሆን አዲስ መዳረሻ ከመክፈቱ በፊት ጥናት ያካሂዳል። መንገደኞች አሉ ወይ፣ አገልግሎቱን ሊጠቀሙ የሚችሉ የሚለውን እና አትላንታ ብዙ ኢትዮጵያውያን ይኖራሉ፣ አፍሪካውያን አሜሪካውያንም ይኖራሉ። እነሱ ብዙ ጊዜ ትውልደ ኢትዮጵያውያን ወደ ኢትዮጵያ በብዛት ይመጣሉ። አፍሪካ አሜሪካውያን ደግሞ ወደ አፍሪካ ይመጣሉ እና ይሄ ገበያ መኖሩን ስላየን ይህን መስመር ለመክፈት ችለናል። የበረራ መስመሩ መከፈት የህዝብ ለህዝብ ግንኙነትን ማጠናከር አንዱ ትርጉሙ ነው። ከዛ ባሻገር ግን ኢንቨስትመንትን፣ ቱሪዝምን ከመሳብ አኳያን ሚና ይኖረዋል ተብሎ ነው የሚታሰበው እና እዚህ ላይ ምንም ያነሱት ሀሳብ ይኖራል? እውነት ነው። እንግዲህ መንገደኞች ሲጓዙ አንደኛው ምክንያት ቤተሰቦቻቸውን፣ ዘመዶቻቸውን ለመጠየቅ ነው። ይሄ ኤትኒክ ትራፊክ ይባላል። ሁለተኛው ደግሞ ለጉብኝት ቱሪዝም፣ ለቱሪዝም ብሎ የሚጓዙ ሰዎች ናቸው። አትላንታ አንድ የቱሪስት መዳረሻ ናት። በሌላ በኩል ደግሞ አትላንታ እና በአካባቢው የሚኖሩ ሰዎች ኢትዮጵያን ሆነ ወደ አፍሪካ ለጉብኝት ይመጣሉ። ስለዚህ የዚህ ቀጥታ በረራ መጀመር ቱሪዝምን ያሳድጋል፣ ንግድን ያስፋፋል፣ ህዝብ ለህዝብ ያለውንም ትስስር አብሮ ያሳድጋል እና ብዙ ጠቀሜታ አለው።
አየር መንገዱ እንግዲህ በባለፈው ሳምንት ወደ ፓኪስታን ካራቺ አዲስ በረራ ጀምሯል። በዛሬው ለተም ወደ አትላንታ አዲስ በረራ ይጀምራል። በሳምንቱ መጨረሻ ላይም ተጨማሪ አዲስ በረራ እንደሚጀምር ይታወቃል ወደ ዴንማርክ ኮፐንሃገን። አጠቃላይ እንግዲህ የኢትዮጵያ አየር መንገድ መዳረሻዎቹን ከማስፋት አንጻር ያለው የቅርብ ጊዜ እቅድ ምንድነው? በቀጣይ ምንድነው የምታስቡት? ልክ ነው አንተ እንደገለጽከው ባለፈው ሳምንት ወደ ካራቺ ፓኪስታን በረራ ጀምረናል። ከዚያ ቀደም ሲልም ሲንጋፖር፣ ኳላላምፑር ብዙ ቦታዎች ስንከፍት ቆይተናል። የሚቀጥለው እሁድ ማታ ወደ ዴንማርክ ኮፐንሃገን ከተማ በረራ እንጀምራለን። በሰኔ መጀመሪያ አካባቢ ደግሞ አቢጃንን ከኒውዮርክ ጋር እናገናኛለን እና በአመታዊ እቅዳችን ውስጥ ሁልጊዜ አዳዲስ መስመሮች የምንከፍታቸው እቅዳችን ውስጥ ገብቷል። ያን እየጠበቅን እንከፍታለን። በተጨማሪም ባሉት መዳረሻዎች ላይም የበረራውን ቁጥር እንጨምራለን። ይሄ ፍሪኩዌንሲ መጨመር የሚባለው ነው እና በዚህ መንገድ የበረራ አድማሳችንን በመላው ዓለም እያስፋፋ እንገኛለን። አቶ መስፍን በጣም አመሰግናለሁ። መልካም ጉዞ እንዲሆን እንሎት እመኛለሁ። እሺ፣ አመሰግናለሁ። ተመልካቾቻችን እንግዲህ የኢትዮጵያ አየር መንገድ ወደ አሜሪካ አትላንታ 6ኛ በረራውን ከሰዓታት በኋላ ይጀምራል ተብሎ ነው የሚጠበቀው። በቀጣይም እንግዲህ አቶ መስፍን እንደጠቀሱት ወደ ሌሎች መዳረሻዎችም አየር መንገዱ አድማሱን እያሰፋ የሚቀጥል ይሆናል። ወደ አትላንታ የሚጀምረው የዛሬው በረራ ለመጀመሪያ ጊዜ በሳምንት 4 ጊዜ በረራ እንደሚኖረው ነው የተጠቀሰው። ቀሪ መረጃዎችን እንግዲህ ከአትላንታ ከሚኖረን ጉዞ ለተመልካቾች የምናቀርብ ይሆናል። ጸገነትና ተስፋዬ ወደ እናንተ። አመሰግናለሁ ሰለሞን አለሙ ላደረስከን መረጃ። እጅግ አድርገን አመሰግናለን።